እሺ በጌታ በኢየሱስ ስም ሰላም ላችኋለሁ። እግዚአብሔር ሁሉን ቻይ ነው። አሜን አሜን። እግዚአብሔር ሁሉን ይችላል ተብሎ ዚያለ ተጻፈው ሁሉን ይችላል። አሜን። በሕይወታችን ስላየን ነው። አጨብጭቡ ለእግዚአብሔር። ክብር ይሁን። ሁሉን ይችላል። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ቃል እንደተናገረው ያደርጋል። አሜን። በሕይወታችን ስላየን ነው። እግዚአብሔር እንደተናገረው ያደርጋል። አሜን። የዛሬ አመት ላይ ነው በነብይ ፕሮፌት መስፍን በሱ እግዚአብሔር ተናግሮናል። ምንም በሌለበት ላይ መጀመሪያ እሷ ነው ከሩቅ የጠራት። የዛሬ አመት ሰርግ ይታየኛል አላት። እሰይ እግዚአብሔር ሁሉን ይችላል። እስቲ አጨብጭሙ። ደመናም ንፋስም የለም ዝናብ ግን ይዘንባል። በዚህ አጋጣሚ በዚህ በኩል ስናልፍ ነው እስቲ ድምፅ ሰማንና ቸርችንም አናውቀውም ድንገት ገባል። እግዚአብሔር ግን ድንገት ተናገረ። በየዋህነት የምትቀበሉት ቃል ይሰራል። ይኸው ልባችሁ መልካም እርሻ ከሆነ ይሰራል። እና እሷን ከጠራት በኋላ የዛሬ አመት ጥር ላይ ነው የሚያሳየን አላት። እኛም ጥር ላይ ነው የተጋባነው። አጨብጭቡ ለእግዚአብሔር ክብር ይሁን። እና እኔ ደግሞ ሂሳብ ሰራ ነበር። የሂሳብ ሰው ነኝ። ካልኩሌት አደርጋለሁ። ነብዬ ምን አለ? ፈጽሞ ካልኩሌት እንዳታረግ ከእግዚአብሔር ጋር። አጨብጭቡ ለእግዚአብሔር ክብር ይሁንለት። ኧረ ወጭ አታርጉ። እምንኖረው በጌታ በቃሉ እውነት እንኖራለን። በቃሉ ላይ የጸና ይኖራል። አሜን። ቃሉ ሰማይና ምድር የጸነው በምድር ነው በእግዚአብሔር ቃል ነው። እና እኛም ቃሉን አሜን ብለን ተቀበልን። ወሩን ራሱ እኛ መች ወር እንጋባለን ብለን እንኳን ያሰብንበት ወር አልነበረም። ግን ጥር በተባለው እግዚአብሔርን ታምነን ዘፍጥረት 12:22 ላይ መሰለኝ ያለው በእግዚአብሔር ብቻ መታመን እንዳለበት ሰው በእግዚአብሔር አብርሃም እግዚአብሔርን አመነ። በቃ ሁሉን ያዘጋጀው እግዚአብሔር ነው። ዕብራውያንም እንደሚለው ማለት ነው። እና እሱን ታምነን እንትን አለን። እግዚአብሔር በሚገርም ሁኔታ ዳጊ ነበር የዘመረልን ሰርጉን ብናሳያችሁ። ጌታ ምስክር። በጣም ቅውጥ ያለ ሰርግ ከብሽ አጨብጭ ለቅውጥ ያለ ፈጭ መጫታ ግና ሰርጌ ላይ ለሁል ጊዜ ሳስብ የነበረው የእግዚአብሔር ክብር ብቻ እንዲገለጥ ነበር። የእግዚአብሔር ክብር ተገለጠ። አሁን ደግሞ የምንወልደው ሁሉ ተነግሮናል። ኢሳኮር ይባላል ተብለናል፣ አምነናል። ከነ ስሙ ተነግሮናል። ክብር ለእግዚአብሔር ይሁን። እና እኔ የምመሰክረው ምንድን ነው? እግዚአብሔር በሕይወታችሁ ላይ ቃል ከተናገረ ይሆናል። ቃል ብቻ ይናገር፣ እናንተ እመኑ፣ ይሆናል። እኔ ምንም ካልኩሌት ሳላረግ እግዚአብሔር ነገሮችን ሁሉ አዘጋጅተው ስፖንሰር ሆኖ አጨብጭቡ ለጌታ ክብር ይሁን። ወጭ ወጫ ታርግ በጌታ ሃሌሉያ። አዋሳ ሪዞርት ላይ ለሳምንት ሙሉ ምን ሳልከፍል ቢል እየፈረምኩኝ ጌታ ምስክሬ ነው፣ ቢል እየፈረምኩኝ ሳምንት ሙሉ ተዝናንቼ መጥቻለሁ። ስፖንሰር ጌታ ነው። እንጸልይላቸው ይሄ ቤት ጌታ እስኪመጣ አሊያም ወደ ጌታ እስከሚሄዱ ድረስ የትኛውም ንፋስ አያገኛቸው፣ የጸና ቤት ይሆን። አሜን። በኢየሱስ ክርስቶስም እግዚአብሔር የተናገራቸው ነገር ሁሉ እየተከታተለ በሕይወታቸው ላይ ይፈጸም። አሜን። ባረኳችሁ፣ ለዘላለም ተባረኩ። ምንም አይነት ንፋስ ወደ ቤታችሁ ላይገባ፣ ሽበት ሽምግልናችሁ ሁሉ እንዳማረባችሁ አንድ ላይ ይነቅ። አሜን። በኢየሱስ ጌታ ስም አጨብጭቡ ለእግዚአብሔር ክብር። ተባረኩ።